በክትባት ኃይል ተከታው የኮቪድ-19 ወረርሽኝ የስርጭቱና ገዳይነቱን መጠን ለመቀነስ ክትባት መውሰድ አማራጭ የሌለው ምርጫ መሆኑን ባለሙያዎች ይስማሙበታል በርካታ የዓለም ሀገራትም ክትባትን ያልወሰዱ ዜጎች ጉዞ እንዲከለከሉ ከማድረግ ጀምሮ ከቦታ ቦታ መንቀሳቀስ አለመቻል ድረስ ውሳኔ ያስተላልፈዋል በተለይ የአውሮፓ ሀገራት የኮቪድ-19 ክትባት መውሰዳቸውን የሚያረጋግጥ የዲጂታል ግሪን ፓስ ማዘጋጀታቸውም ይታወቃል ይሁን እንጂ ጥቂት የማይባሉ ዜጎች ዛሬም ድረስ ክትባቱ ተጓዳኝ ህመም ያስከትልብናል በሚልና ሃይማኖታዊ ስርዓት ትግጋትን ተከትሎ ክትባት ያልወሰዱ እንዳሉ መረጃዎች ያሳያሉ አሜሪካን ጨምሮ ዩናይትድ ኪንግደም ና አውስትራሊያ ዜጎቻቸውን በዘመቻ ከትበው ለመጨረስ በቀዳሚነት መከተብ የጀምሮ ሀገራት ናቸው ዛሬም ድረስ ክትባቱን አሻፈረኝ ላሉ የተለየ መንገድ መፈለግ ላይ ናቸው የቅርብ ጊዜ መረጃዎችን ብንመለከት በአሜሪካ ውስጥ አንዷ ግዛት ሙሉ በሙሉ ነዋሪዎቿ በመከተባቸው ከተማዋን ሙሉ ለሙሉ ክፍት ሊደረግ እንደነበር ተዘግበዋል በሌላ በኩል ወደ 600 የሚጠጉ የዩናይትድ ኪንግደም አየር መንገድ ሰራተኞች የኩባንያውን የኮቪድ-19 ክትባት ፖሊሲን ባለማክበራቸው ከስራ ሊባረሩ እንደሆነ ይፋ ተደርጓል ምክንያቱ ደግሞ አብዛኞቹ አሜሪካ መቀመጫቸውን ያደረጉ ሰራተኞች መከተባቸውን የሚያሳይ ሰርተፍኬት በማስረጃነት ባለማቅረባቸው ነው ተብለዋል በችካጎ መቀመጫውን ያደረገው የዩናይትድ አየር መንገድ በናሴ ወር የኮቪድ-19 ክትባት ለሰራተኞቹ በአስገዳጅነት አስቀምጧል ያለ ወደ ስራቸውም እንደማይመለሱ አስጠንቅቋቸዋል ከክትባት ጋር የተለያዩ ግንዛቤ ክፍተት በስፋት የሚታይባት አፍሪካም የክትባት ሽፋኗ ከሁለት በመቶ እንዳልበለጠ ይነገራል የዓለም የጤና ድርጅት ለሀገሪቱ የክትባት ቸርነት እንዲደረግ የሀብታም ሀገራትን ደጅ ጠንተዋል ከዓለም አቀፉ የኮቫክስ ጥምረት እንዲሁም ከአፍሪካን ቫክሲን አኪዜሽን አባት በስጦታና በግዤ የተገኙ ክትባቶችንም በፍቃድ የሚወስድ መጥፋቱ በተደጋጋሚ ይነገራል ለዚህም ይመስላል አንዳንድ ሀገራት ክትባቱን አስገዳጅ ወደ ማድረግ እየመጡ ያሉት ደቡብ አፍሪካ ወደ ተለያዩ ሀገራት የሚንቀሳቀሱ ዜጎቿን የመንግስት ሰራተኞች ክትባትን በግዴታ እንዲወስዱ እያደረገች ነው ይሁንና ባለው የግንዛቤ ጥረት ገሚሱ ክትባቱን ላለመከተብ በመቃወም ሌላው ደግሞ ስራውን እስከ መልቀቅ እየደረሰ እንደሆነም የሀገሪቱ ቴሌቪዥን ኤስሲኤን ዘግበዋል ጎረቤት ሀገር ኬንያ የመንግስት ሰራተኞች ሙሉ በሙሉ የኮቪድ-19 ክትባት እንዲከተቡ የ13 ቀን ጊዜ ገደብ ከአንድ ወር በፊት ቢያስቀምጥም በእነዚህ ቀናት ውስጥ የማይከተቡ የመንግስት ሰራተኞች እንዲህ ተብሎ ያልተጠቀሰ የዲስፕሊን እርምጃ ይጠብቃቸዋል መባሉ መነጋገሪያ ሆኖ ሰንብተዋል ከዚህም ጋር ተያይዞ ክትባቱን ያልወሰዱ የኬንያ መንግስት ሰራተኞች ከገንዘብ ቅጣት ጀምሮ ስራቸውን እንዲለቁ ግፊት እየተደረገባቸው መሆኑን ጥራቸው ቀላል ያልሆኑ ሰዎች ስራቸውን እንዲለቁ መደረጉንም የሀገሪቱ ጋዜጣ ኔሽን አስነብበዋል የመንግስት ሰራተኞች ኃላፊ ጆሴፍ ክንዋ ውሳኔው ተላልፎ በተለይ በመምህራንና በጸጥታ ዘርፍ ውስጥ ባሉ የመንግስት ሰራተኞች አካባቢ የኮቪድ-19 ክትባት የመከተፍ ፍላጎት ዝቅተኛ በመሆኑ ነው ብለው ነበር አንዳንድ የመንግስት ሰራተኞች ከስራ ለመራቅ ሲሉ ሆን ብለው ክትባት ከመውሰድ ተቆጥቧል ያሉት ሀላፊው ይህ አዝማሚያ በአገልግሎት አሰጣጥ ላይ ተጽዕኖ እያሳደረ መጥቷል ማለታቸውን ዘገባው መላክቷል። ይሁንና የተሰጠ የስራ ሶስት ቀን ቀነ ገደብ በድጋሚ ቢሰጥም አብዛኞቹ ሰራተኞች ክትባቱን ለመውሰድ አሻፈረኝ በማለታቸው አስተዳደራዊ እርምጃ እየወሰድን ነው ሲሉ የኬንያ ሰራተኞች ኃላፊ የሆኑት ጆሴፍ ኪኒዋን መግለጫ አውጥተዋል በግንዛቤ ክፍተት ሳቢያ የእቅዷን ያህል መከተብ ያልቻለችው ኬንያ በተያዘው የአውሮፓያኑ አመት መጨረሻ አስር ሚሊየን ሰዎችን ለመከተብ እቅዳለኝ ብላለች በኢትዮጵያም በዚሁ በግንዛቤ ክፍተት ሳቢያ በርካታ ዜጎች የኮቪድ-19 ክትባትን እየወሰዱ እንዳልሆነ የጤና ሚኒስተሯ ዶክተር ታደሰ መግለጻቸው ይታወቃል በሀገሪቱ በቫይረሱ ሳቢያ የሞቱ ሰዎች ቁጥር ስድስት ሺህን የተሻገረ ሲሆን ሟቾቹ አብዛኞቹ ክትባት ያልወሰዱ መሆናቸውን የጤና ሚኒስተር መረጃ ያሳያል